ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው እናመሰግናለን። በ33ኛው አፍሪካ ዋንጫ ተካፋይ የሆነው የኢትዮጵያ ብሔራዊ ቡድን በውድድሩ ሁለንተናዊ ዝግጅት አድርጎ እንዲቀርብ ለማስቻል እየሰራ መሆኑን የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። ብሔራዊ ቡድኑ በቀሩት የዝግጅት ጊዜያት መስራት የሚገባውን የቅድመ ዝግጅት ስራዎች ማከናወን እንዲችል ፌዴሬሽኑ ጥረት እያደረገ መሆኑም ተገልጿል። የእግር ኳስ ፌዴሬሽኑ ፕሬዚዳንት ኢሳያስ ጅራ ለኢቲቪ እንደገለጹት ብሔራዊ ቡድኑ ከውድድሩ በፊት አንድ የወዳጅነት ጨዋታ እንዲያደርግ ለማስቻል ጥረት ላይ ስለመሆናቸው ተናግሯል። ጊዜ ውስጥ ለአፍሪካ ዋንጫ ማለፋችን ከእግር ኳስ ውድድር በላይ ነው ብዬ ነው የማስበው። የሀገራችን ባንዲራ እዛ ከ24ቱ ሀገር ተርታ ተሰልፎ መውጣቱ ራሱ ትልቅ ስኬት ነው። ራሳችንን የምናስተዋውቅበት እግር ኳሱን ስፖይል በማያደርግ መልኩ፣ የእግር ኳሱን ሕግ በማይጠስ መልኩ ተነጋግረን እናደርጋለን። ይሄ ግዴታ ነው። ስለዚህ ይሄ ከውድድርም በላይ ነው። ኢትዮጵያውያን ባንዲራችን ያምራል፣ ደጋፊዎቻችን ያሸበረቁ ናቸው። ያሉን የደጋፊ ማሊያ ራሱ ማንነታችንን የሚገልጽ ባንዲራችንን ከለር የያዘ ነው እና በዛ አይነት የተለያዩ ሞዛይኮችን ሰርቶ ራሳችንን በደንብ ዓለም ላይ በደንብ የሚተላለፍ ውድድር ስለሆነ መግለጽ አለብን የሚል እምነት አለኝ። መልእክትም ይሄ ነው። ዋሊያዎቹ በውድድሩ ላይ የተሻለ ውጤት ለማስመዝገብ እንዲያስችላቸው የሚያግዝ ዝግጅትን ከሜዳቸው ውጭ እንዲያደርጉ እየተዘጋጁ መሆኑም ተገልጿል። ለአፍሪካ ዋንጫ ውድድር ተሳትፎ የቅድመ ዝግጅት ስራዎችን ጨምሮ የ41 ሚሊዮን ብር የበጀት ጥያቄ ለመንግስት መቅረቡንም ፕሬዚዳንቱ አቶ ኢሳያስ ጅራ ጠቁመዋል። ከምንም ጊዜ የተሻለ የተጠየቁት ነገር ባለሙያዎች የተሟሉለት ነው። ፊትነስም ይለካል፣ አናላይዝም ያደርጋል። ኒውትሪሽኒስት አለ፣ በፒኤችዲ ደረጃ የተማረ ያለ ኒውትሪሽኒስት ነው ያለው። ሐኪሞች አሉ በዙሪያው፣ ከኮቹ እስከ ትጥቅ ያዡ ድረስ የተደራጀ ነው ማለት ይቻላል። ፐርፎርማንስ ትራክ የምንደረግበት ራሱ ያልነበረው ብሔራዊ ቡድን ነው፣ እሱ ተሟልቶለት ነው ያለው። አሁን ብቻል ማክሲመም ጥረት እያደረግን ነው ወጥቶ እንዲዘጋጅ። ካልሆነ ያ ካልተሳካ ደግሞ እዚሁ የማዘጋጀት የመጨረሻ አማራጫችን እዚህ ሀገር ነው እና የመጀመሪያ አንደኛ ሁለተኛ አማራጫችን የሆነ ሀገር ሄዶ እንዲዘጋጅ ነው። ይሄን ከመንግስት ጋር ከባህልና ስፖርት ሚኒስቴር ጋር ተወያይተናል። በጀት ሰርተን አቅርበናል። ኦልሞስት ኦፊሻል ለማድረግ ወደ 41 ሚሊዮን ብር ነው በጀት ሰርተን ያቀረብነው። ከዝግጅት ጀምሮ እስከ መጨረሻ ብዙም የተጋነነ ነገር አይደለም። በቀጣይ ወር ካሜሮን ላይ ለሚደረገው የአፍሪካ ዋንጫ ኢትዮጵያ የማልዳኛ በአምላክ ተሰማ ጨዋታዎችን እንዲመራ መመረጡ ተዘግቧል። ጥር ወር ላይ ለሚካሄደው የአፍሪካ ዋንጫ ካፍ ጨዋታውን የሚመሩ 23 ዋና ዳኞችን ሲመርጥ ኢትዮጵያ በአምላክ ተሰማ አንዱ መሆኑን የተነገረው። በማልዳኝነት ጨዋታውን ከሚመሩት 24 ዳኞች መካከል ሁለቱ ከኮንክ ካፍ የተመረጡ መሆናቸውም ተገልጿል። 31 ዳኞች በረዳት ዳኝነት ጨዋታውን ለመምራት የተመረጡ ሲሆን በዋና ቫር ዳኝነት ደግሞ 9 ዳኞች፣ በድምሩ 64 ዳኞች ለጨዋታው መመረጣቸውን ካፍ አስታውቋል። ኮስታሪካ የምታስተናግደው ከ20 ዓመት በታች የሴቶች ዓለም እግር ኳስ ዋንጫ ላይ ለመሳተፍ የኢትዮጵያ ብሔራዊ ቡድን የማጣሪያ ጨዋታውን እያደረገ ይገኛል። ብሔራዊ ቡድኑ አርብ ከቦትስዋናቸው ጋርም የመልስ ጨዋታውን አዲስ አበባ ላይ ያደርጋል። ቦትስዋና ላይ በተደረገው የመጀመሪያ ዙር ጨዋታ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን 3-1 ማሸነፉ የሚታወስ ነው። ብሔራዊ ቡድኑ የመልስ ጨዋታውን በመጪው አርብ ከቀኑ 10 ሰዓት በአበበ ቢቂላ ስቴዲየም ያደርጋል። ብሔራዊ ቡድኑ ለመልስ ጨዋታው የረዳው ዘንድ ልምምዱን በተለምዶ 35 ሜዳ ላይ ሲያካሂድ መቆየቱ ይታወሳል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ይህን ጨዋታ አሸንፎ ወደ ቀጣዩ ዙር ካለፈ ከቱኒዚያቸው ጋር የሚጫወት ይሆናል ነው። የቤትኪንግ ፕሪሚየር ሊግ የስምንተኛ ሳምንት ጨዋታዎች ከዛሬ ጀምሮ ሲከናወኑ መሪዎቹ ፋሲል ከነማና ባህር ዳር ከተማ የሚያደርጉት ጨዋታ ይጠበቃል። አረጋ ከፈለው
2013 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮን የሆነው ፋሲል ከነማን ወደ ሊጉ መሪነት የመለሰው የዘንድሮ ፉክክር በ8ኛው ሳምንት መርሃ ግብሮች ተጠባቂ ጨዋታዎችን ያስተናግዳል። ዛሬ ቀን 9 ሰዓት ላይ መከላከያ የውጤት ማጣት ጉዞ ላይ የሚገኘው ሲዳማ ቡናን ያስተናግዳል። ቀድሞ ክለቡን መከላከያን የሚገጥመው የሲዳማ ቡና አሰልጣኝ ገብረ መድን ኃይሌ ቡድኑ እስካሁን አንድ ጨዋታ ብቻ በማሸነፉ 13ኛ ደረጃ ላይ ተቀምጧል። ዛሬውን ጨዋታ ማሸነፍ ለአሰልጣኙ የቀጣይ ቆይታውን የሚያረጋግጥበት ከመሆኑም በላይ ኮራጅ ቀጥነው ለመራቅ ውጤቱ ያስፈልገዋል። በአንጻሩ በአሰልጣኝ ዮሐንስ ሳህሌ የሚመራው መከላከያ በተቀራራቢ የነጥብ ልዩነት ውስጥ በሚገኘው ፉክክር ወደፊት ለመምጣት 3 ነጥብ ማግኘትን ያልማል። ማሸነፍ ለጊዜውም ቢሆን እስከ 7 ደረጃዎች የሚያሻሽልበትን እድል ይፈጥርለታል። አሊ ሱሌማን ከጉዳት ከተመለሰ በኋላ ወደ አሸናፊነቱ የተመለሰው የአሰልጣኝ አብርሃም መብራቱ ባህር ዳር ከተማ ምሽት 12 ሰዓት ላይ የሊጉ መሪ ፋሲል ከነማን ይገጥማል። ፋሲል በ14 ነጥብ ባህር ዳር በ13 ተከታትለው ሊጉ መምራታቸው ጨዋታውን በጉጉት እንዲጠበቅ አድርጎታል። ሁለቱ ክለቦች በሊጉ ባደረጓቸው 5 ጨዋታዎች ፋሲል በሁለቱ ባለድል ሲሆን በሶስቱ ደግሞ አቻ ተለያይቷል። ነገም የሊጉ ጨዋታዎች ሲቀጥሉ ሀዲያ ሆሳዕና ከድሬዳዋ አዲስ አበባ ከተማ ከሐዋሳ ይገናኛሉ። ከአሰልጣኙ ጋር ለያየው ቅዱስ ጊዮርጊስ ከወላይታ ድቻ ቀስ በቀስ ወደ አሸናፊነት የተመለሱት ኢትዮጵያ ቡናና ወልቂጤ ከተማ አርብ ሲጫወቱ፣ አርባ ምንጭ ከአዳማ ጅማ አባጅፋር ከሰበታ ቅዳሜ መርሃ ግብራቸውን ያደርጋሉ። በየጨዋታው በደረጃ ሰንጠረዡ ላይ ለውጦችን በሚያሳየው የዘንድሮ የቤትኪንግ ኢትዮጵያ ፕሪሚየር ሊግ ሀዲያ ሆሳዕና በ6 ሰበታ ከተማ በ4 እንዲሁም ጅማ አባጅፋር በ1 ነጥብ የሊጉ ግርጌ ላይ ተቀምጠዋል። ተመልካቾች ከኢቲቪ 4 ማዘን ወደ እናንተ የደረሱት የስፖርት